ናይስትሊን አድማጮች በመጀመሪያም ዋና ዋና ርዕሶቹ የኢትዮጵያ ብሔራዊ ባንክ በውጭ ምንዛሪ ተመላይ በቅርብ ጊዜና በከፍተኛ ደረጃ ለውጥ ለማድረግ እቅድ እንደሌለው አስታወቀ። ባንኩ ይህን ያለው በህጋዊው የውጭ ምንዛሪ ተመንና በትዩ ገበያው መካከለ ያለውን ልዩነት በከፍተኛ ደረጃ ለማጥበብ አቅዷል ተብሎ መዘገቡን ለማስተባበል ዛሬ ባወጣው መግለጫ ነው። በጋዛ የምድርና የአየር ጥቃቱን የቀጠለችው እስራኤል በአስር ሺዎች የሚቆጠሩ ፍልስጤማውያን የተጠለሉበትን ደቡባዊቷን የካን ዩኒስ ከተማ ለቀው እንዲወጡ ዛሬ አዘዘች። ፍልስጤማውያን መሄጃ የለንም እያሉ ነው። እስራኤል ሐማስ ጦርነትን ምርጫው አድርጓል ስትል፣ ሐማስ ደግሞ እስራኤል አሁን ተግባራዊ የምታደርገው ፍልስጤማውያንን ለመፍጀት አስቀድማ የተዘጋጀችበትን እቅድ ነው ብለዋል። ሰሜን ታንዛኒያ ውስጥ ጎርፍና መሬት መንሸራተት የገደላቸው ሰዎች ቁጥር ወደ 57 ከፍ ማለቱን የታንዛኒያ መንግስት ከፍተኛ ባለስልጣናት አስታወቁ። ባለስልጣናቱ እንዳሉት ሌሎች 85 ሰዎችም በአደጋው ጉዳት ደርሶባቸዋል። ዜናው በዝርዝር። የኢትዮጵያ ብሔራዊ ባንክ በውጭ ምንዛሪ ተመላይ በቅርብ ጊዜና በከፍተኛ ደረጃ ለውጥ ለማድረግ እቅድ እንደሌለው አስታወቀ። ባንኩ ይህን ያለው በህጋዊው የውጭ ምንዛሪ ተመንና በትዩ ገበያው መካከል ያለውን ልዩነት በከፍተኛ ደረጃ ለማጥበብ አቅዷል ተብሎ መዘገቡን ለማስተባበል ዛሬ ባወጣው መግለጫ ነው። ብሔራዊ ባንክ በዚሁ መግለጫው የምንዛሪ ተመን ማሻሻያ ለማድረግ አለማቀዱን ገልጾ ዘገባውን መነሻ አድርጎም በዋጋ ላይ የሚፈጠር ማንኛውም ጭማሪ ተቀባይነት የለውም ሲልም አስጠንቅቋል። እስራኤል ዛሬ ደቡባዊ ጋዛ ውስጥ በመትገኘው በካን ዩኒስ ከተማ ባካሄደችው የአየር ድብደባ ሁለት ሰዎችን ስትገድል አንድ ቤት ደግሞ ማውደሟ ተዘገበ። ነዋሪዎች እንደተናገሩት እስራኤል ትናንት በጋዛ ባካሄደችው የቦምብ ድብደባም በርካቶች ተገድለዋል። በድብደባው የቆሰሉ ህጻናት ካን ዩኒስ ወደሚገኘው ናድር ሆስፒታል ተወስደዋል። በሌላ በኩል ጊዜያዊው የተኩስ አቁም ካበቃ በኋላ በጋዛ የምድርና የአየር ጥቃቱን የቀጠለው የእስራኤል ጦር በአስር ሺዎች የሚቆጠሩ ፍልስጤማውያን የተጠለሉበትን ደቡባዊቷን የካን ዩኒስ ከተማ ለቀው እንዲወጡ ዛሬ አዟል። የእስራኤል ጦር ሰዎቹ ወደ እስራኤልና ግብጽ ድንበር አካባቢ ወደሚገኝ የደቡባዊ ጋዛ አካባቢ እንዲሄዱ የሚያዘውን ወረቀት ከበተነ በኋላ ሌሊቱን በከተማዋ ዙሪያ የአየር ድብደባዎችና ፍንዳታዎች መስማታቸውን የካን ዩኒስ ነዋሪዎች ተናግረዋል። የእስራኤል ጦር በከተማዋ አቅራቢያ የሚገኙ ሌሎች አካባቢዎችንም ለቀው እንዲወጡ ጠይቋል። ሆኖም ፍልስጤማውያን የሚሄዱበት ቦታ እንዳጡ እየተናገሩ ነው። ቤታቸው የወደመባቸው እኚህ ሴት መሄጃ የለንም ይላሉ። ተመልከቱ፣ እዚህ ማንም ጥቃት የሚያደርስ የለም። ሐማስ የለም፣ ምንም የለም። በቤቱ ውስጥ የነበርነው ሴቶች ብቻ ነን። እኛም ምንም የለንም፣ የምንሄድበትም የለንም። ምን ማድረግ አለብን? ደክሞናል። የእስራኤል ጦር ሰዎቹ በካን ዩኒስና በማዕከላዊ ዴር አልባ ከተማ መካከል የሚገኘውን የሰሜን ደቡብን ዋና አውራ ጎዳና እንዳይጠቀሙም አስጠንቅቋል። እስራኤል እንደምትለው መንገዱ አሁን የጦር ሜዳ ስለሆነ በጣም አደገኛ ነው። ይህ በእንዲህ እንዳለ የእስራኤል ቃል አቀባይ ሪር አድሚራል ዳንኤል ሃጋሪ ከሐማስ ጋር የሚካሄደው ውጊያ አዲስ ምዕራፍ ላይ ይገኛል ሲሉ ተናገሩ። ቃል አቀባዩ እስራኤልን ጨምሮ አሜሪካን፣ ብሪታንያ፣ ጀርመንና ሌሎች ምዕራባውያን ሀገራት አሸባሪ የሚሉት ሐማስ ጦርነትን ምርጫው አድርጓል ሲሉም ከሰዋል። We've entered a new phase in our war against Hamas. ከሐማስ ጋር በመናካሄደው ጦርነት አዲስ ምዕራፍ ውስጥ ገብተናል። ሐማስ ሴቶችን፣ ልጆችንና ሕፃናትን ላለመልቀቅ በመቃወም ታጋቾችን ለመልቀቅ የደረስንበትን ስምምነት ሲጥስ ሰብአዊውን ፋታ አፍርሷል። ሐማስ በእስራኤላውያን ቤቶች ላይም ሮኬቶችን ተኩሷል። ሐማስ ጦርነትን መምረጡ አሁን ለሁሉም ግልጽ መሆን አለበት። ሐማስ በጎርጎሮሳዊው ታህሳስ 1 ታጋቾችን ለመልቀቅ የተደረሰበትን ስምምነትን ሲያፈርስ ጦርነትን መርጧል። የእስራኤል ቃል አቀባይ እንዳሉት ሀገራቸው አሁን በሰሜንና ደቡብ ጋዛ ሐማስን ለማሳደድ ያላትን ኃይል በሙሉ ትጠቀማለች። በጥቃቱም በሰላማዊ ሰዎች ላይ የሚደርስ ጥቃት እንዲቀንስ
ጥረት ታደርጋለች ብለዋል ሐማስ በበኩሉ እስራኤል አሁን የጀመረችው ወረራ ፍልስጤማውያንን ለመፍጀት አስቀድማ የተዘጋጀችበት እቅድ ነው ይላል የሐማስ ተወካይ ኦሳማ ሐምዳን أما على صعيد العدوان الصهيوني المتجدد على قطاع غزة إسرائيل بغازا اندغنا يجمرتش وررا طورنتو كتكسك أسبت جيزيان ستو أهون مسووش ودى دبواوي غازا اندهيدو يمت تادرقو تدقا غامي تري مكنيات قلس هونوال ህዝባችንን ወጥመድ ውስጥ በማስገባት ደቡባዊ ጋዛ በሚገኙ ያልታጠቁ ሲቪሎችና ተፈናቃዮች ላይ ተጨማሪ ጭፍጨፋ ለማካሄድ ይህ አስቀድሞ የታቀደ ነው። በሰሜናዊ ጋዛ ሰርጥም ሆነ በሌሎች አካባቢዎች ደህንነቱ የተጠበቀ አንድም ቦታ የለም። ይህ ዶች ቨለ DW ነው። ሰሜን ታንዛኒያ ውስጥ በጎርፍና በመሬት መንሸራተት ሰበብ የሞቱ ሰዎች ቁጥር ወደ 57 ከፍ ማለቱን ሌሎች 85 ሰዎች ደግሞ መጎዳታቸውን ከፍተኛ የታንዛኒያ መንግስት ባለስልጣናት አስታወቁ። በአደጋው ምክንያት በዱባይ የሚካሄደውን የዓለም የአየር ንብረት ለውጥ ተከታታይ ጉባኤ አቋርጠው ወደ ታንዛኒያ የተመለሱት የሀገሪቱ ፕሬዝዳንት ሳሚያ ሱሉሁ የሞቱት ቁጥር 57 መድረሱን ጉዳት ከደረሰባቸው 85 ሰዎች ህመሙ የጸናባቸው የህክምና እርዳታ እየተደረገላቸው መሆኑን ለጋዜጠኞች ተናግረዋል። በአደጋው ቤቶች መንገዶችና ድልድዮችም ወድመዋል። በአደጋው በተጎዳው በማን ያራ ግዛት የመሬት መደርመሱ ባስከተለው ጭቃ ውስጥ የተቀበሩ አስከሬኖች ፍለጋም ቀጥሏል። በመሬት መደርመሱ በካትሽና ሃንአንግ ወረዳዎች ውስጥ በሚገኙ መንደሮች ቁጥራቸው 100 የሚሆን ቤቶች በውሃ ተጥለቅልቀዋል። ፕሬዝዳንቷ በአደጋው ለተጎዱ ታዘናቸውን ገልጸው አደጋው በደረሰበት አካባቢ የሚገኙ ሰዎችን የሚረዳ የጸጥታ ኃይል እንዲሰማራ ይደረጋልን ብለዋል። መደበኛው ዝናብ መጣል ከጀመረበት ከጥግምት ወር አንስቶ ኤልኒኞና ከህንድ ውቅያኖስ የመጣ ከባድ የአየር ንብረት በኬንያ በሶማሊያ እንዲሁም በታንዛኒያ በመቶች የሚቆጠሩ ሰዎችን ገድሏል። ዱባይ ውስጥ በመካሄድ ላይ ያለው የዓለም የአየር ንብረት ለውጥ ተከታታይ ጉባኤ ላይ ባለማችን ሙቀት መጨመር ሰበብ ሴቶችና ልጃገረዶች ለወሲባዊ ጥቃት እንደሚዳረጉ ተነገረ። የተባበሩት መንግስታት የሴቶች መብቶች ተወካይ ሳራ ሄንድሪክስ ለጉባኤው እንዳስረዱት በተለይ በሶማሊያ ከተፈጠሩ አደጋዎች በኋላ በሴቶች ላይ አስገድዶ መድፈርን ጨምሮ ሌሎች ወሲባዊ ጥቃቶች እየተባባሱ ነው። ሄንድሪክስ ችግሩ የተባባሰው በድህነት በኑሮ ጫናና አመቺ ባልሆነ የኑሮ ሁኔታ ምክንያትም ጭምር መሆኑን ተናግረዋል። ተወካያ ባቀረቡት ጥናት መሰረት ድርቅ ባጠቃቸው አካባቢዎች ልጃገረዶች ትምርታቸውን ያቋርጣሉ። ተጠሪዋ እንዳሉት ከዛሬ 26 ዓመት በኋላም ከ58 ሚሊዮን በላይ ሴቶችና ህጻናት በከፋ ድህነት ውስጥ ይወድቃሉ። ተጨማሪ 236 ሚሊዮን ደግሞ በምግብ ዋስትና እጦት ይሰቃያሉ። ጣሊያን አንድ የጀርመን እርዳታ ሰጪ ቡድን መርከብ ያዘች። SOS Humanity አንድ የተባለው የጀርመን የእርዳታ ቡድን ንብረት የሆነው የህይወት አድን መርከብ ከደቡብ ጣሊያኗ የወደብ ከተማ ክሩቶኒ በኢጣሊያ ባለስልጣናት መያዙን የጀርመን ዜና አገልግሎት DPA ዘግቧል። ቡድኑ ዛሬ እንዳስታወቀው መርከቡ ባለፈው ቅዳሜ ምሽት 200 ለአደጋ የተጋለጡ የጀልባ ስደተኞችን ወደ ደቡብ ኢጣሊያዋ ካላብሪያ ካመጣ በኋላ የረዴት ስራውን እንዲያቆም ትዛዝ ተሰጥቶታል። መርከቡ ለ20 ቀናት ወደብ ላይ እንዲቆም የተወሰነበት ሲሆን የገንዘብ ቅጣትም ተጥሎበታል። መርከቡን በሚመለከት ስለሰጠው ትዛዝ የኢጣሊያ መንግስት ለጊዜው የተናገረው ነገር የለም። የርዳታ ቡድኑ እንደሚለው የድርጅቱ መርከብ በአንድ የህይወት ማዳን ዘመቻ ላይ ሳለ የሊቢያ የባህር ጠረፍ ጠባቂዎች አካባቢውን ለቆ እንዲሄድ የተሰጠውን ትዛዝ አላከበረም ሲሉ የኢጣሊያ ባለስልጣናት ከሰውታል። እንደ ድርጅቱ በዚህ ዘመቻ ውሃ ላይ የነበሩ 46 ሰዎችን ከሞት አትርፏል። የኢጣሊያ ባለስልጣናት ደግሞ የመርከቡ ሰራተኞች ሰዎቹ ከሊቢያ የባህር ጠረፍ ጠባቂዎች እንዲያመልጡ ውሃ ውስጥ ዘላችሁ ግቡ ይሏቸዋል ሲል ከሷል። SOS Humanity ግን ክሱን አስተባብሏል። ይህ ዶች ቨለ DW ነው። ከዶች ቨለ ዜናውን ለማብቃት ነው። ዋና ዋና ርዕሶቹን በድጋሚ
የኢትዮጵያ ብሔራዊ ባንክ በውጭ ምንዛሪ ተመን ላይ በቅርብ ጊዜና በከፍተኛ ደረጃ ለውጥ ለማድረግ እቅድ እንደሌለው አስታወቀ። ባንኩ ይህን ያለው በህጋዊው የውጭ ምንዛሪ ተመንና በትይዩ ገበያ መካከል ያለው ልዩነት በከፍተኛ ደረጃ ለማጥበብ አቅዷል ተብሎ መዘገቡን ለማስተባበል ዛሬ ባወጣው መግለጫ ነው። በጋዛ የምድርና የአየር ጥቃቱን የቀጠለችው እስራኤል በ10 ሺዎች የሚቆጠሩ ፍልስጤማውያን የተጠለሉበትን ደቡባዊቷን የካን ዩኑስ ከተማ ለቀው እንዲወጡ ዛሬ አዘዘች። ፍልስጤማውያን መሄጃ የለንም እያሉ ነው። እስራኤል ሐማስ ጦርነትን ምርጫው አድርጓል ስትል፣ ሐማስ ደግሞ እስራኤል አሁን ተግባራዊ የምታደርገው ፍልስጤማውያንን ለመፍጀት አስቀድማ የተዘጋጀችበትን እቅድ ነው ብሏል። ዜናው በዚሁ አበቃ። የዓለም ዜናውን ተከታተልን አድማጮች፣ ለጥንቅሩ ሂሩትን አመሰግናለሁ። የዜና መጽሔት አራት ዘገባዎችን አካቷል። የዕለቱ የዜና መጽሔት ቀዳሚው የቀጠለውን የኦሮሚያ ግጭትና ዘላቂ ልባቱን ይመለከታል። በኦሮሚያ ክልል ለአመታት የዘለቀው ጦርነት በቅርቡ ካልተሳካው የሰላም ንግግር ማግስትም እንደተባባሰ ነው። ግጭቱን በኃይል የበላይነት ለመደምደም የተለያዩ እርምጃዎችን እየወሰደ መሆኑን መንግስት እያመለከተ ነው። በክልሉ የሚንቀሳቀሱ ተቃዋሚ ኃይሎች በፊናቸው የጦርነት መቋጫ መፍትሄው ለብሔራዊ ስብራቱ ሰላማዊ አማራጭ መፈለግ ብቻ እንደሆነ ያሳስባሉ። ከአዲስ አበባ ስዩም ጌቱ ዘገባ አጠናቅሯል። ከሰሞኑ የኢትዮጵያ ፕሬስ ድርጅት የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛን ዋቢ አድርገው እንደዘገበው መንግስት በኦሮሚያ ክልል የሚንቀሳቀሰው ሸኔ በሚል የተጠቀሰውና በሽብር የተፈረጀውን ራሱን የኦሮሞ ነጻነት ሰራዊት ኦነሴ ያለው ታጣቂ ቡድን ላይ ጠንካራ የተባለ ወታደራዊ እርምጃ እየተወሰደ ይገኛል ተብሏል። ኃላፊው በተከፈተው የፖለቲካ ምህዳር ባለመጠቀም ኃይልን መሰረት ያደረገ የትጥቅ ትግል አንስቶ ባለፉት ዓመታት በሰው ህይወትና በንብረት ላይ ጉዳት ቢያደርስም መንግስት ቡድኑ ወደ ሰላማዊ እንቅስቃሴ እንዲመጣ ጥረት ተደርጓል ማለት ታቸውን ያስነበበው ዘገባው ታጣቂ ቡድኑ ወደ ሰላማዊ የፖለቲካ ምህዳር የመምጣት ፍላጎት ባለማሳየቱ መንግስት የህግ የበላይነትን በማስፈን የዜጎችን ደህንነት የማረጋገጥ ኃላፊነቱን ይወጣል ማለታቸውንም የገለጸው የኢፌዴሪ የሀገር መከላከያም በይፋዊ ማህበራዊ ገጹ ደጋግሞ በመለጠፋቸው መረጃዎች አሸባሪ ባለው ታጣቂ ቡድኑ ላይ ጠንካራ ወታደራዊ እርምጃ እየወሰደ መሆኑን በመግለጽ ላይ ነው። በኦሮሚያ የሚንቀሳቀሱ ተቃዋሚ የፖለቲካ ድርጅቶች ግን በቅርቡ በኢትዮጵያ መንግስትና ራሱን ኦነግ ኦነሴ ብሎ በሚጠራው በኦሮሚያ በትጥቅ መንግስትን በሚወጋው ኃይል መካከል በታንዛኒያ የተደረገው የስምምነት ጥረት ባይሳካም አሁንም የሰላማዊ አማራጩ ጥረቶች ሊቀጥሉ ይገባል ይላሉ። የኦሮሞ ነጻነት ግንባር የፖለቲካ ኦፊሰር አቶ በቴ ኡርጌሳ እንደምሉት በኦሮሚያ ያለው ጦርነት ዘመናትን የተሻገረ የቀጠለ ጦርነት ነው እና መፍትሄውም የፖለቲካ ልዩነትን በጠረጴዛ ዙሪያ በመነጋገር በመደራደር መፈታት እንዳለበት ደጋግመን ስንገልጽ ቆይተናል። በባለፈው ብዙዎች ተስፋ እንዳደረጉት እኛም ተስፋ አድርገን ነበር። ነገር ግን ከመንግስት ገና ድርድሩ ሳያልቅ የታየውና የተገለጠው አንዳንድ አቀላረፍ ወደ ጦርነት ቀጠናው የተደረጉ ዘመቻዎች እና በሚዲያ ሲሰራቸው የነበሩት ሁኔታዎች ድርድሩ በስምምነት እንደማይጠናቀቅ የታወቀ ነገር ነበረ። ከዛ ውጪ የኛ አላማ የኛ ግፊት በጦርነት አንዱ አንዱን አሸንፎ መፍትሄ ማምጣት ይቻላል፣ ግን በብዙ ክሳራና በሲቪሊያን ጉዳት ነው እሱ እና የተሻለ የሚሆነው በድርድር ፖለቲካዊ እልባት መሰጠት አለበት። ድርድሩ አስቀድሞም በሀገር ደረጃ ሰላምን ለማውረድ ታስቦበት ሲካሄድ የነበረ አይመስልም ያሉት ደግሞ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ጽህፈት ቤት ኃላፊ ፖለቲከኛ ጥሩነህ ገምታ ናቸው። ውይይቱ ይጀመራል ተብሎ በሚጠበቅበት ጊዜም ጦርነቶች እየተካሄዱ ነበረ። ያ ጦርነት ነው እየቀጠለው እና አንዱ በሌላው ላይ የበላይነቱን እንደተቀዳጀ የሚናገሩ ኃይሎች አሉ። ምንድን ነው እኔ የሚሰማኝ በሁለቱ መቅጣጫዎች አውድ ውጊያ ማሸነፍና ጦርነት ማሸነፍ የተለያዩ መሆኑን የተረዱ አይመስለኝም። ማለት አውድ ውጊያዎች እንደዚህ ደመሰስኩ እንዲህ ምናምን የሚለው ነገር አንደኛ አሸናፊና ተሸናፊን ለመለየት በጣም አስቸጋሪ ይሆናል። የእርስ በርስ ውጊያ በሚካ የሚካሄድበት ጊዜ ሁለተኛ በጣም አስቸጋሪ ነው የሚሆነው። ሁሉም በህዝብ መካከል ነው የሚንቀሳቀሰው። የሀይል ልዩነት ሊታይ ይችላል አልፎ አልፎ። ነገር ግን የት አደርሳል ለሚለው ነገር መልሱ በጣም ቀላል ነው። የትኛውም አሸናፊ በጦርነት የደቀቀች ሀገርን ነው መረ
የተረከበው በጣም የተዳከመ የተሰላቸ ህዝብ ማንኛውም ጦር መሳሪያ ይዞ የሚንቀሳቀሰው አካል የሚጠላ ህዝብ ላይ ነው የሚያደርሰው። ፖለቲከኛ በቴ ሊደረግ ተይዞ የነበረው የሰላማዊ አማራጭ ወጥኑ እንዲሳካ ከታጣቂዎች በተጨማሪ በሰላማዊ መንገድ ከመታገሉ የፖለቲካ ኃይሎች ጋር ንግግር ደረግ ይገባል ነው ያሉት። ያም ደግሞ እዚህ ካሉትም በሰላማዊ ሁኔታ ተመዝግቦ በምርጫ ቦርድ ድጋፊ ሆኖ ካሉትም ድርጅቶች ጀምራ ከነዚህ ድርጅቶች ጋር አንድነት ንግግር ሳይደረግ እንመጣ ባይታየንም በኦሮሚያ የቀጠለው ጦርነት በሰላምና በስምምነት እንዲያልቅ ፍላጎታችን ነው። እሱ ከቀጠለ ግን በሁሉም አቅጣጫ ውድመቱ፣ በሰብአዊ ቀውሱ እንደሚቀጥል፣ የሲቪሊያን ሞት እንደሚቀጥል ማንም የሚያጣው ሁኔታ አይደለም። ፖለቲከኛ ጥሩነህ በፊ ናቸው። ማስተዋል የጎደላቸው ኃይሎች መካከል የሚደረገው ጦርነት አንደኛ ሀብት ያባክናል፣ ልማትን ያዳክማል። የተዳከመች ሀገር፣ የተናቀች ሀገር፣ ምንም ተስፋ የሌላት ሀገር ይሆናል። ምክንያቱም ካለመተሳሰብ የሚካሄድ ጦርነት ካለመግባባት ወይም ደግሞ መሰረታዊ በሆኑ የሀገሪቱ ችግሮች ላይ በተለይ ደግሞ የፖለቲካ ስብራቱ ላይ የማይነጋገሩ ከሆነ በጦር መሳሪያ የሚፍታው የሚሉ ከሆነ የተሰበረ ሀገር የተሰበረ ህዝብን ነው ልናገኝ የምንችለው እና የተሻለ ህዝብን እንፈጥራለን የሚለው ነገር ህልም የማያልፍ ይሆናል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ። በአማራ ክልል የተፈጠረው የሰላም መደፍረስ በጤናው ዘርፍ በርካታ ችግሮችን መፍጠሩን የጤና ባለሙያዎችና ባለስልጣናት ተናገሩ። በመንገዶች አለመከፈት የቀዶ ህክምና ሊወስዱ እቅድ ይዘው የነበሩ ከ10ሺ በላይ ወገኖች ህክምናውን እንዳላገኙ የክልሉ ጤና ቢሮ አስታውቋል። በክልሉ የተለያዩ በሽታዎች መስፋፋታቸውም ተገልጿል። በኮሌራም 90 ያህል ሰዎች ህይወታቸው አልፏል። የአማራ ክልል ጤና ቢሮ ከጤና ባለሙያዎች ጋር ባዘጋጀው ውይይት ላይ የተገኙት አንዳንድ ባለሙያዎች በግብአት እጥረት ሙሉ የጤና አገልግሎት እየሰጡ እንዳልሆነ አመልክተዋል። አለምነው መኮንን ከባህር ዳር ዝርዝሩን ልኮልናል። የአማራ ክልል ጤና ቢሮ ዛሬ ከጤና ባለሙያዎች ጋር ባዘጋጀው ውይይት ላይ የተገኙ አንዳንድ ባለሙያዎች በግብአት እጥረት ሙሉ የጤና አገልግሎት እየሰጡ እንዳልሆነ አመልክተዋል። በምዕራብ ጎጃም ዞን የቡሬ ሆስፒታል ስራ አስኪያጅ መርጌታ ዘላለም መዝገቡ እንደገለጹት በመንገዶች መዘጋት ምክንያት ደም ከደብረ ማርቆስ ማምጣት ባለመቻሉ ህሙማንን ማገዝ አልተቻለም። ደም የምናመጣበት ደብረ ማርቆስ ደም ባንክ ነበረ። እስካሁንም ያኛው መንገድ ስራ አልጀመረም ማለት ይቻላል። ምናልባት የተወሰነ አንድ የሁለት ያክል ወደዚህ ወደ ባህር ዳር ደም ባንክ መጥተን ወስደናል። ግን ያም ቢሆን በቂ አገልግሎት እየሰጠን አይደለም። በዛም ቢሆንና አሁንም እጅግ በጣም ከፍተኛ የሆነ የደም እጥረት አለ። ያው መድኃኒትና ኦክሲጅን አሁን የተሻለ ነው። በተለይ ይሄኛው መስመር የባህር ዳሩ መስመር በተወሰነም ቢሆን አምቡላንስ ያልፋል። አምቡላንሳችን እየተጠቀምን ኦክሲጅንም ደም መድኃኒትም እያመጣን እየተጠቀምን ነው። እንዳልሁ አለመረጋጋቶች አሉ። ያው ተኩስ በየጊዜው ይከፈታል። በዛ ሰዓት ፔሸንቱ ወይም ታካሚ ወደ ሆስፒታላችን ብዙ አይደርስም። የምዕራብ ጎጃም ዞን ጤና መምሪያ የሕክምና አገልግሎት አስተባባሪ አቶ አምላኩ በላይ በዞኑ ያሉ የጤና አገልግሎት መስጫ ተቋማት ክፍት ቢሆኑም መድኃኒት የላቸውም ነው ያሉት። እንደ ምዕራብ ጎጃም ዞን 51 ጤና ጣቢያዎችና 4 ሆስፒታሎች አሉን። ምንም እንኳ አስቸጋሪ ሁኔታ ውስጥ ያሉ ቢሆንም በዋነኝነት ማህበረሰቡ በሚፈልገው መንገድ መድኃኒት እያገኘ አልነበረም። መንገድ በመዘጋቱ ምክንያት ማለት ነው። አንዱና ትልቁ ነገር እሱ ነው። ሁለተኛ ደም ከደብረ ማርቆስ ነው የሚያመጡ የነበረኛ ክላስተሮች ያን መንገድ ዝውውር ምክንያት ደም ለማግኘት እናቶች በጣም ተቸግረው ነበር። እሱ ነው። ሆስፒታሉ አኳያ የተሻለ ነው ማለት ይቻላል። ጤና ተቋማት ላይ የተወሰኑ ጤና ተቋማት በወቅቱ ለአንድ ቀን ለሁለት ቀን ቢሆንም ተዘግተው ነበረ። እሱን ወዲያውኑ ያው ጦርነቱ ጋፕ ሲል ወደ ስለ ጀምሮት መንገድ አለ። እነሱ ላይም ቢሆን መሰረታዊ የሚባሉ የሕክምና አገልግሎቶችን ሙሉ በሙሉ መስጠት አልተቻለም፣ ድንገተኛ ካልሆነ በስተቀር። ትልቁና ዋናው ነገር ግብአቱ ባለመኖሩ ነው። በተለይ የወባ በሽታ የክልሉ ጤና ቢሮ መድኃኒት የገዛላቸው ወረዳዎች ነበሩ። እሱን እንኳ ማጓጓዝ አልተቻለም በመንገዱ ምክንያት። ላይ ኦልሞስት ሁሉ ጤና ጣቢያዎች 51 ጤና ጣቢያዎቹ ወደ ስራ ተመልሰዋል። አሁንም ግብአት ካልቀረበላቸው ጤና ተቋማት ክፍት ቢሆኑም ለህብረተሰቡ መሰረታዊ አገልግሎት ለመስጠት ይቸገራል። የአማራ ክልል ጤና ቢሮ ኃላፊ አቶ አብዱልከሪም መንግስቱ 10,000 ቀዶ ህክምና የሚያደርጉ ወገኖች አገልግሎቱን ማግኘት አልቻሉም ብለዋል። ከ10,000 በላይ የሚደርሱ የቀዶ ህክምና አገልግሎት የሚጠባበቁ የህብረተሰብ ክፍሎች አሉ። ስለዚህ እነዚህንም ራሱ ወደ ጤና ተቋም አምጥቶ የቀዶ ህክምና አገልግሎት ለመስጠት አንዱ የጸጥታው ችግር ስጋቱ ወደ ሆስፒታል እንዳይመጡ እያደረጋቸው ነው። በሁለተኛ ደረጃ ደግሞ የደም እጥረትም ችግር እያጋጠመን ያለው ይሄ ለእናቶች፣ ለጨቅላ ህጻናት፣ ለተጎጂዎች እንዲሁም የቀዶ ህክምና አገልግሎት ለሚሰራላቸው በቀጠሮ ላይ ላሉ ከ10,000 ለሚበልጡት የደም እጥረት አጋጥሞናል። የመንገዶች መዘጋጋት
መድኃኒቶችን ከማዕከል ለማምጣት ከፍተኛ ፈተና እንደነበር የተናገሩት ቢሮ ኃላፊው አውሮፕላንና በደሴ አቅጣጫ ወደ ባህር ዳር ማስገባት ቢቻልም ከዚያ በኋላ ወደ ተቋማቱ ማድረስ ችግር እንደገጠመ አስረድተዋል። የህብረተሰብ ጤና አደጋዎች ባልተለመደ መልኩ በክልሉ በስፋት እንደታዩ የተናገሩት አቶ አብዱል ከሪም በኮሌራ በሽታ ብቻ ወደ 90 ሰዎች መሞታቸውን ገልጸዋል። ሆኖም በተደረገ ርብርብ አሁን በሽታውን መቆጣጠር እንደተቻለ ተናግረዋል። ሌላው እንግዲህ ከገጠመን ፈተና አቋያ የህብረተሰብ ጤና አደጋዎችና የወረርሽኝ ጉዳዮች ናቸው። እነዚህንም በክልላችን እስካሁን ተከስቶ የማያውቅ ኮሌራ ጭምር የተከሰተበት አመት ነው። ስለዚህ የኮሌራ በሽታም እንደዚሁ በብዙ ዞኖች ላይ ተከስቷል። ከ4900 በላይ የሚደርሱ በኮሌራ የተያዙ ህሙማኖች አሉ። ከዚህ መካከልም ወደ 90 የሚደርሱ ህይወታቸውን ያጠዋሉ። አሁን ላይ የከፋ የህይወት ህልፈትም የለም። እንዲሁም ደግሞ በቀን የሚታዩ ኬዞች በጣም ዝቅተኛ ነው። የተቆጣጠርንበት ሁኔታ ነው ያለው ማለት ነው። ከወባ ወረርሽኝ አኳያም ህሙማን ቁጥር ከባለፈው 2015 አንደኛ ሩብ ዓመት እና የ2016 አንደኛ ሩብ ዓመት ስናነጻጽር በ23% ያክል ጭማሪ ያሳያል ማለት ነው። ሰሞኑን በባህር ዳር የተገኙት የኢትዮጵያ ህብረተሰብ ጤና ተቋም ምክትል ዲሬክተር ዶክተር መልካሙ አብቴ በአማራ ክልል የተከሰቱ የህብረተሰብ ጤና አደጋዎች ለመከላከልና ለመቆጣጠር ከባለድርሻ አካላት ጋር እየተሰራ ነው ብለዋል። በአማራ ክልል ከተፈጠረው የጸጥታ ችግር ጋር በተያያዘ ከ270 በላይ የጤና ተቋማት ከአገልግሎት ውጪ መሆናቸው ታውቋል። አለም ነው መኮንን ለዶቸ ቬለ ዘገባ